ሱነብ የሚታይ ደምቆ ከወርቅ ከእንቁ ከሁሉ ልቆ አላፍርበትም ስሙን ጠራለው። ይሄ ነው ውዴ አማራጭ የሌለው ነፍሴን ያዳናት ከሞት እሱ ነው። እሱ ነው የሚታይ ደምቆ ከወርቅ ከእንቁ ከሁሉ ልቆ አላፍርበትም ስሙን ጠራለው። ይሄ ነው ውዴ አማራጭ የሌለው ነፍሴን ያዳናት ከሞት እሱ ነው። አላፍርበትም ስሙን ጠራለው። ይሄ ነው ውዴ አማራጭ የሌለው ነፍሴን ያዳናት ከሞት እሱ ነው።
Jesús, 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 Jesús. ለተማረኩለት ለገዛኝው ነው እኖራለሁ ጸንቼ እስከሞት ሳልሸማቀቅ ሳላፍር ጌታዬ ብዬ ለዓለም ላሳይ ጌታ ኢየሱስ ወዳጄ ኢየሱስ